ሰላም ደስኩ ያችሁኑ ደምባር ዲጂታል ተመልካቾቻችን ለቅዳሜ ሐምሌ 23 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ሁለት የኦሮሞ የተቋሚ ፓርቲ መሪዎች ከአዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያይተዋል። በሌላ በኩል የብልጽግና ፓርቲ ከፍተኛ አመራሩ አቶ ታዬ ደንደአ የግድያ ዛቻ እንደገጠማቸው ተናግረዋል። ሌሎችም መረጃዎች ይኖሩናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርስ ያላችሁን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ሁለቱ የኦሮሞ ተቃዋሚ ፓርቲ መሪዎች ከአዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያይተዋል። ከሰሞኑ አዲስ አበባ ከተገኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር የተወያዩት የኦሮሞ ተቃዋሚ ፓርቲ መሪዎቹ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ ሊቀመናብርቱ ፕሮፌሰር መረራ ጉዲናና አቶ ዳውድ ኢብሳ ናቸው። ሁለቱ መሪዎች ከልዩ መልእክተኛው ጋር ያካሄዱትን ውይይት በተመለከተ የኦሮሞ ፌዴራሊስት ኮንግረስ ሊቀመንበሩ ፕሮፌሰር መረራ ጉዲና ለአምባ ዲጂታል ተናግረዋል። እንደ ፕሮፌሰር መረራ እርሳቸውና ዳውድ ኢብሳ ከአሜሪካው ልዩ መልእክተኛ ጋር በነበራቸው ቆይታ በኢትዮጵያ ስለሚደረግ ሁሉን አቀፍ ውይይት፣ የሰሜኑ ጦርነት አደራዳሪዎች ሁኔታ፣ ስለ ሀገራዊ ለውጥ አሁናዊ ሁኔታ፣ የኦሮሚያ ክልል ወቅታዊ ጉዳይና ሌሎችም ተያያዥ ጉዳዮች ተነስተዋል። ከእነዚህ መካከል 24 ያስቆጠረውን የሰሜኑን ጦርነት ለመቋጨት በሚደረገው የሰላም ንግግር አደራዳሪዎችን በተመለከተ በአፍሪካ ህብረት ጥላ ስር ብቻ የሚለው አዋጭ እንዳልሆነ መግለጻቸውን አመልክተዋል። ለዚህ ምክንያት አድርገው የጠቀሱት ህብረቱ በአፍሪካም ሆነ በሌላ አህጉር በተመሳሳይ ሁኔታዎች ላይ ልምድ የሌለው መሆኑን ነው። በዚህም አፍሪካ ህብረት በተናጠለ ኢትዮጵያን ጉዳይ ለብቻው ማደራደር እንደሌለበትና ከዚያ ይልቅ ሌሎችም ማለትም የአውሮፓ ህብረትና አሜሪካ ጭምር ተካቶ አደራዳሪነቱ በጋራ እንዲሆን እርሳቸውም ሆነ አቶ ዳውድ ሀሳብ መስጠታቸውን ፕሮፌሰሩ ገልጸዋል። የሰሜን ኢትዮጵያን ጦርነት በሰላም ለመቋጨት በሚደረገው ድርድር ተደራዳሪዎቹን ይፋ ያደረገው የፌዴራል መንግስት ድርድሩ በአፍሪካ ህብረት ማዕቀፍ ውስጥ መካሄድ እንዳለበት በተደጋጋሚ ገለጸ ሲሆን፣ ሌላኛው ተደራዳሪ ህወሓት በበኩሉ በአፍሪካ ህብረት ላይ ያለውን ጥርጣሬ በመግለጽ ለአደራዳሪነት የኬንያውን ፕሬዚዳንት ኡሁሩ ኬንያታን መምረጡ ይታወሳል። የኦፌኮ ሊቀመንበር በአጠቃላይ የኢትዮጵያን ወቅታዊ ችግር በተመለከተም አሁን ምዕራባውያን የሚያተኩሩት የሰሜኑ ክፍል ላይ መሆኑን በማንሳት ኦሮሚያ ውስጥ ያለውን ችግር ጠቅሰው እኩል ትኩረት እንዲሰጡ ማስገንዘብም የውይይታቸው አካል እንደነበር ጠቁመዋል። ከዚሁ ጋር በተገናኘ ሀገራዊ ለውጡ ቀውስ ወለድና በጣም በርካታ ችግሮችን ያስከተለ መሆኑን ያመለከቱት ፕሮፌሰር መረራ ለዚህ ችግር ዋነኛው መፍትሄ ሁሉን አቀፍ ውይይትና ድርድር መሆኑን በመግለጽ እገዛ እንደሚያስፈልግ መናገራቸውን አስረድተዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በኢትዮጵያ ጉብኝታቸው ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸው መነገሩ አይዘነጋም። ልዩ መልእክተኛው በዚህ ዙር ጉዟቸው ከኢትዮጵያ በተጨማሪ የተባበሩት አረብ ኤምሬቶችና ግብጽ መዳረሻቸው ነው። ወደ ሌላኛው መረጃችን ስናልፍ አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ገልጸዋል። በማህበራዊ ትስስር መድረኮች ላይ የኦሮሚያ ክልል አስተዳደርን በተመለከተ በሚያጋሯቸው አስተያየቶች አነጋጋሪ የሆኑት የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ገልጸዋል። በቀደመው ጊዜ ከነበሩበት የኦሮሚያ ብልጽግና ህዝብ ግንኙነት ተነስተው በተያዘው ዓመት መስከረም ወር ወደ ፌዴራል መንግስት ስልጣን የተዛወሩት አቶ ታዬ ከቢቢሲ ጋር በነበራቸው ቆይታ ይህንኑ ጨምሮ በፓርቲያቸው ብልጽግና ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች አስረድተዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ በሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ የራሳቸውን ፓርቲ ከሰዋል። አያይዘውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆነ ያልገለጹ ሲሆን እዚህ ቡድን ውስጥ ያሉት እነገሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም ሲሉ መልሰዋል። ጀምረውም ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉም አልፈውታል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጾ የነበረ ሲሆን ጉዳዩን በተመለከተም በቆይታቸው አንስተዋል። እንረሸናሃለን፣ ግንባርህን እንልሃለን እያሉ በግልጽ የሚያስፈራሩ አሉ የሚሉት ታዬ ሁሉንም አስፈራርቶ አይሆንም፣ ሰው መጉዳት፣ ሰው መግደል ይቻላል፣ ይህ ብዙ ቦታ ሆኗል፣ ሀጫል ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴኤታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው ለለንደን ቀጥሎ ይናገራሉ። ቢቢሲ በዘገባው የሚኒስትር ዴታው ተባባቂው ስለመነሳታቸው ከሚመለከተው የመንግስት አካል ማረጋገጥ አልቻልኩም ብለዋል። በመጨረሻም የአዶልፍ ሂትለር ሰዓት በ1.1 ቢሊዮን ዶላር ተሽጧል። የአዶልፍ ሂትለር እንደነበር የተነገረለት ሰዓት በ1.1 ሚሊዮን ዶላር በጨረታ ተሽጧል። የናዚ ምልክት የሆነው ስዋስቲካና ኤኤች የሚል ምህጻረ ቃል የተቀረጸበትን ሰዓት የገዙት ግለሰብ ማንነት አልታወቀም። አሜሪካ ሜሪላንድ በሚገኘው አሌክዛንደር ሂስቶሪካል ኦክሽንስ በተባለው አጫራሽ በኩል የሂትለር ሰዓት መሸጡ አይሁዳውያን አስቆጥተዋል። ከዚህ ቀደምም የተለያዩ የናዚ ቁሳቁሶችን ለጨረታ ያቀረበው ተቋሙ በበኩሉ ዓላማው ታሪክን ጠብቆ ማቆየት እንደሆነ ገልጿል። ናዚ ጀርመንን በፈረንጆቹ ከ1933 እስከ 1945 የመራው አዶልፍ ሂትለር 6 ሚሊዮን አይሁዳውያንን ጨምሮ 11 ሚሊዮን ሰዎችን እንደጨፈጨፈ በታሪክ ይነገራል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በቸር ቆዩን። እነዛ ጉዳዮች It's እነዛ ጉዳዮች ቤት